አንድ ስለ ሪጅኑ አንድ ጥያቄ እናንሳና ወደ ማጠቃለያው እንሄዳለን። ያው አንስተል በተለያየ አጋጣሚ ህዋት በመስራቅ አፍሪካ ላይ የነበራትን ሚና ወይም ጫና በጅጉንም እንገነዘባለን። ይሄን ደግሞ ከኤርትራም ጋር በተደረገው የሰላም ድርድሩ አይተናል። ድርድሩም የሚባል አይደለም የወያኔ መወገድ እንደ ብቻኛ ፋክተር በኢትዮጵያና በኤርትራ መካከለ ያለውን ልዩነት በቀናት ተቀይሮ ያው ሁሉ ለውጥ ያየንበት ሁኔታ ነው ያለውና አሁን ምናልባት የነሱ መወገድ በመስራቅ አፍሪካ በተለይ ደግሞ በአፍሪካ ቀንድ በዚህ በአብይ ፈርማጆ ኢሳያስ አግሪመንት ላይ የሚኖረው አስተዋጽኦ ምንድነው? ወዴትስ መሄድ አለበት ይሄ ስምምነት? አካባቢውስ እንዴት መረዳት አለበት? ይሄን ኢትዮጵያ ውስጥ የተደረገው ለውጥ እንዴት ማየት አለበት? በጣም ጥሩ። እኔ መቋዲሾ ሁለት ጊዜ ተጋብዤ ሄጄ ነበር እዛ ሴሚናር እንደሰጥ። ሞላው የሶማሊኛ ተናጋሪ ህዝብ በለውጡ ደስተኛ ነው። ለውጡ ትሪ ፓትሬት ለውጥ ነው። አንደኛ ይሄ ለውጥ የውሸት እንቅፋቶቹን ድንጋዮቹን እየነቀለ በሁለቱ ወንድማማች ህዝብ ኤርትራና ኢትዮጵያ መካከል ያለው ሪሌሽን ዲፕ አደረገና የነበረውን የውሸት ሄድ መጋረጃ ገለጠ። ለዛ ምስክሩ ዶክተር አብይ አስመራ ሲመጡ ነው እዛ ነበር። የኤርትራ ህዝብ ስሜት ስፖንቴነስሊ ምን እንደነበረ ቁልጭ ባለመልኩ ማየት ይችላል። የሰም ፕሬዝዳንት ኢሳያስ አዲስ አበባ ሲመጡ ይሄ ማለት ምንድነው? ህዝባዊ ጥላቻ እንዳልነበረ የውሸት የተፈጠረ በውሸት ላይ የተፈጠረ ግጭቶች መሆኑን ታየዋል። የኢትዮጵያም ህዝብ እንደዛ ጥላቻ የለም። ደስም የሶማሌ ህዝብ ሁለተኛ ኢትዮጵያ አሁን ለመጀመሪያ ጊዜ በታሪኳ የቀጠናው ትልቁ ሀገር ነች። ትልቁ ሀገር በመሆኗ የራሷን ቦታ በቀጠናው ውስጥ እየመለሰች ነው ያለች። አንድ ትልቁ ሀገር ነች። ሁለት ቀጠናው ውስጥ የሚኖሩት ህዝቦች ሁሉ እሷም ውስጥ ይኖራሉ። ስለዚህ ከቀጠናው ጋር የሚኖራት ሪሌሽንሺፕ extremely ወዳጅነትና ህዝባዊነት ላይ የተጠጋች በመጣች ቁጥር ቀጠናውን የሚረብሹ ክፍሎች ግን ይሄንን ሂደት አይፈልጉም። ማቋረጥ እንዲቋረጥ ይፈልጋሉ። ለ60 አመት በላይ ቀጠናውን ሲያጋጩ የነበሩ ክፍሎች ደስተኛ አይደሉም። ይሄንን ድንግባባ ያስፈልጋል። እኛ ኢትዮጵያኖች፣ ኤርትራኖች፣ ሶማሌዎች ምናምን ይሄንን ማወቅ አለብን። ጅቡቲያኖች ምናምን ቀጠናው ሰላም ከሆነ በአጭር ኮስት ልማቱ ከፍ ያለ ይመጣል። ያለንን ሁሉ አንድ ላይ የተባበረን ከሰራን አገሪቷ ራሷን አገሪቷ ብቻ ሳይሆን ቀጠናው ራሱን ማብላት ይችላል። በምግብ ልጆቻችን ኑሯቸውን ማሻሻል እንችላለን። የቀጠናው ኢኮኖሚክ ኢንተግሬሽን ይስፋፋል። ይሄ ሁሉ ደግሞ ዶክተር አብይ የዚች ሀገር ጠቅላይ ሚኒስትር ስለሆነ ፕላስ ያለው ሳይኮሎጂ ካለፉት አመራሮች ሳይኮሎጂ ቶታሊ በ180 ዲግሪ የሚለይ ሰው በመሆኑ ሳይኮሎጂው ዜሮ ሰም ጌም ላይ የተመሰረተ ስላልሆነ ጊቨን ቴክ ላይ የተመሰረተ ስለሆነ በስምምነትና በንግግር ላይ የተመሰረተ ኢኮኖሚ መገንባት እንደሚቻል ሪጅኑ ተስፋ አደረገ። ይሄን ተስፋ ነው እነሱ መስበር የፈለጉት። ይሄን ተስፋ ሊሰብሩ ቢችሉት መልሶ ወያኔ ወደ ስልጣን ማምጣት ነው። ስለዚህ ካዮቲክ የሆነ ሲቹዌሽን ይሄ ትልቁ ኢትዮጵያ የሚባለው ሀገር የተለያዩ ቋንቋ የሚናገሩ የተለያዩ ባህል ያላቸው በሁሉ ነገር የሚቀራረቡ ግን የማይተዋወቁ እንዳይተዋወቁ ማርጎ ያሰዳደራቸው የነበረው ስርዓት ስለፈረሰ ያንን ለመመለስ ወያኔ እንዲኖር ፈለጉ። ኢትዮጵያ እንዳትራመድ
ጫማዋ ላይ ጠጠር ማስቀመጥ አለብን። ከተራመደች ግን ኢትዮጵያም ይሄም ጃይንት ሪጅን ወደ ሰላም ከተራመደ በአጭር ጊዜ ትልቅ ኢኮኖሚካል ለውጥ ያሳያል። ይሄ ለውጥ ካሳየ ደግሞ አንድ አውሮፕላናቸው ከተነሳ ልንይዛቸው አንችልም። ከዚህ ነው የሚነሱት የነሱ ሎንግ ስትራቴጂ። እኛ ይህንን ማወቅ አለብን። በእኛ መካከል ባዮሎጂካል ዲኤንኤ ምናምን ምናምን ችግር አይደለም ያለው። አንድ የውጭ ጣልቃ ገብነት፣ ሁለት እዛ ሀገር ውስጥ ሲኖ ሲያስተዳድሩ የነበሩ ክፍሎች ከአናሳ ክፍል የመጡ ስለነበሩ ጥቅማቸው ከውጭ ጋር የተያያዘ እንጂ ከህዝባቸው ጋር የተያያዘ ስላልሆነ፣ ለዚህ ነው 60 ዓመት ጦርነት የተካሄደው እዛ አካባቢ። ይህንን ግን አሁን ተሰበር። በምንም መልኩ አልተገመተም እንደዛ አይነት ጦርነት። አንተ ታያለህ፣ የኢትዮጵያ ንብረት፣ የኢትዮጵያ ሀብት፣ የኢትዮጵያ ወጣቶች ተወስደው 21 ዓመት እስከ መጨረሻው የኤርትራ ጠረፍ ላይ ተደርድረው እንዲኖሩ ተደረጉ። ይህንን ሲደረግ ወያኔ ነው የሚያደርገው። እኛ ሚሳይል መግዛቱንም አናውቅም ነበር፣ አሁን ያወቅነው። ምናልባት ኢንቴሊጀንስ ሊያውቀው ይችላል። የኢትዮጵያ ትልቁ ባጀት ሲፈስ የነበረው እዛ ነው። ሶስት ዳይናሚክ አለው እዛ። አንድ የትግራይ ጀነራሎች መጠጥ የሚያቀርቡት እነሱ ናቸው፣ ልብስ የሚያቀርቡት እነሱ ናቸው፣ ጫማ የሚያቀርቡት ነው። ወታደሩ ሲቀጠር ልብሱንም ጫማውንም ገመዱንም ኮዳውንም ይከፍላል። ኢነወይ ማርሻል ፕላን ለራሳቸው ለህዝባቸውም ለትግራይ አይደለም ለራሳቸው ማርሻል ፕላን አዘጋጁ። ቢግ ፓርቲ ሀገሪቷ የዲፌንስ ባጀት የሚፈሰው ትግራይ ውስጥ። ይሄ ኖ ዎር ኖ ፒስ ሲቹዌሽን እንዲቀጥል ፈለጉ። እነሱ 80 ዓመት ኢትዮጵያ እናስተዳድራለን ወሰኑ እኮ 80 ዓመት። አባይ ፀሐዬ ኦፔዲዮን ሰብስቦ 100 ኪሎ ሜትር ራዲየስ አዲስ አበባ እናሰፋለን ወደዳችሁም ጠላችሁ ትፈጽማላችሁ ብሎ ሲፎክር ምን ያህል ደደብ መሆኑን ነው የምታየው። እና ፎክሮ እኮ በአንድ አመቱ እኮ ሞተ፣ ጠፋ እኮ ጠው። ስለዚህ የአፍሪካ ቀንድ አሁን ሲምፕል ኤግዛምፕል ሰጠ። የአፍሪካ ቀንድ ሰላም በመኖሩ ከለውጡ በኋላ የመጣው የኢትዮጵያን ኤርላይንስ ኦፕሬሽን ብቻ ተስፋፋ። ሞቃዲሾ ዴሊ ይሄዳል፣ በርጌሳ ይሄዳል። እንደውም ሞርሞር እንደውም 2-3 ጊዜም ሳይሆን አይቀርም። እየተስፋፋ መጣ። የኢኮኖሚክ ሪሌሽንሽፕችን እየሰፋ መጣ። በመካከላችን ኮንትራዲክሽን የለም። ወጣቶቻችን ስራ መስጠት አለብን፣ ወጣቶቻችን መብላት አለባቸው፣ ቤተሰብ መፍጠር አለባቸው ስንተባበር ነው። ያለንን ሪሶርስስ ድሮ ይዘረፍ ነበር፣ እኛ እንሰደድ ነበር። ይሄንን ሪቨርስ ማድረግ እንችላለን አሁን ባለው አዲሱ የአፍሪካ ቀንድ ሪሌሽንሽፕ። ይሄ ሪሌሽንሽፕ አንኳሩ ኢትዮጵያ ነች። ይሄ አንኳር ደግሞ አብይ አህመድ የሚመራው ነው ለጊዜው whatever it is። ግን this young man የወሰዳቸው ስቴፖች የቀጠናውን ሰላም የሚያረጋግጥ ስቴፕ ነው። ፓርቲውን እኔ ላለስማማ እችላለሁ another issue በግን በቀጠናው ላይ የተሰራው ስራ it was a correct ስራ። ወያኔ መጥፋት አለበት? yes መጥፋት አለበት። ፓራሳይት ነው? yes ፓራሳይት ነው። የቀጠናው ትልቁ ረባሽ ድርጅት ነው? አዎ። ግን ወያኔ የራሱን ወንጀል ለመሸፈን አዲስ ቀሚስ ለብሶ ፌደራሊስት ነው። ነው ኢትዮጵያ ውስጥ ፌደራሊዝም የነበረው? ፌደራሊዝም የማኖሪቲዎች ጥያቄ ነው in most of cases። አዎ። እንዴት ነው 39 ወንበር ያለው ፓርላማ ውስጥ 500 ምናምን ፓርላማውን እያስፈራራ ሊያስተዳድር የቻለበት 27 ዓመት? ይሄ አንድ። ሁለት፣ በጠቅላይ ሚኒስትር ቢሮ የክልሎች አማካሪ ሚኒስትር አባይ ፀሐዬ ማለት ነው፣ የኮሎኒያል ሚኒስትር በቀጭን ሽቦ የሚያባር ስንት ነው? የኦሮሚያ ፕሬዝዳንቶች የተባረሩት ስንት ነው? ከሀገር የተሰደዱት ስንት ነው? የታሰሩት ቤት ይፍጠሩ። ምንም አይነት አይቶኖሚ ሲቹዌሽን አልነበረም። ለዚህ ነው በጃጅ ነው ያልኩት።
ያ ምናልባት ያው እሱን ነገሩን ሁሉ አፕሳይድ ዳውን ያደረጉት ለመሆኑ ብዙ ማሳያዎችን ማንሳት ይቻላል። አንተ እንዳልከው ለምሳሌ ፌዴራሊዝም የማይኖሪቲ ጥያቄ ነው። ብዙ ጊዜ አናሳ የሆኑ ብሔሮች መብታቸውን ሊያስከብሩበት የሚጠይቁት ጥያቄ ነው። እዚህ ሀገር ውስጥ ግን ሀገሪቷ ውስጥ ትልቅ ቁጥር ያለው የኦሮሞ ብሔር ነው ለፌዴራሊዝም በጣም የሚጮው እና አፕሳይድ ዳውን አድርጎታል። ምንም ጥያቄ የለው። ምናልባት ደግሞ አንተ እንዳልከው በተወሰነ መልኩ ነገሮች እየተቀየሩ ያለበትም ሁኔታ አለ። ፕሮባብሊ ጠቅላይ ሚኒስቴሩም ራሱ ከዚህ ትልቅ ቁጥር ካለው ብሔር መምጣቱ ነገሮችን በተወሰነ መልኩ ይቀይራል የሚል አትሊስት ቴዎሬቲካሊ ይታመናል። ቢኮዝ ገና ነው ሳይኮሎጂካሊ ማመኑ ላይ የደረስን አይመስለኝም። ስቲል ቲፒኤልኤፍን ኦምኒፖተንት አድርጎ የማየት ነገሩ አለ። ትልቅ አያል ሀገር ነው የሚለው ሌላ ሁሉ ሄልፕለስ ራሱን አድርጎ የማየት ጠቅላይ ሚኒስትሩ ራሱ የሚያደርገው ሙከራዎች ዝም ብሎ ፉታይል እንደሆነ እና እንደማያሸንፍ አድርጎ የሚያዩ በጣም ብዙ ናቸው በቁጥር። ዞሮ ዞሮ የተቀየሩ ደግሞ ያየናቸው ነገሮች አሉ። ምስራቅ አፍሪካ ላይ የተሰሩ ነገሮች አስደንጋጭ ነበሩ። ለቲፒኤልኤፍ ምንም ጥያቄ የለው። ከኤርትራ ጋር እርቅ ማውረድ፣ ከሶማሌ ጋር እንደዚህ አይነት ጠንካራ ግንኙነት መፍጠር፣ ከጅቡቲ ጋር ከኬንያ ጋር ያለው ነገር መጠናከሩ እነሱን ያስደነግጣቸዋል። ኖት ኦንሊ ቲፒኤልኤፍ አንተ እንዳነሳው የምዕራቡን ሀገርም እነዚህን ሰዎች እንደ ፑፔት ተጠቅመው ሪጅኑን እየበጠበጡ የራሳቸውን ፍላጎት ለማስጠበቅ የሚታገሉ ኃይሎችንም እንዲሁ ሊያስደነግጥ የሚችል ነገር ነው። ዞሮ ዞሮ አብሮ መሄድ ያለባቸው ነገሮች ግን መሄድ ያለባቸው መንግስት ያው የጀመረውን ነገር የጀመረውን ዘመቻ የማያዳግም ሆኖ መጠናቀቅ ያለበት እንደሆነ ይሰማኛል። ከዚህ አንጻር አብይ አህመድ ከምንም በላይ የህወሓትን ሴራ በደንብ የተረዳ ሰው ለመሆኑ ባለፈው ለምሳሌ ሰኞ ዕለት ለፓርላማ ያደረጉት ንግግር በደንብ ገላጭ ነበረ ብዬ አምናለሁ። ይሄንን የሚረዳውን ነገር ተጠቅሞ እንግዲህ ዊዝ ኦል ዘ ቻሌንጅስ አንተ እንዳነሳው መጽሐፍ ጽፎበት ፌዴራሊስት ኃይል አደራጅቶበት ለመግደል ሙከራ አድርጎበት መፈንቅለ መንግስት አድርጎበት የትግል ጓዶቹን ገሎበት ታዋቂ ሰዎችን እየገደሉ በየቦታው ኪዮስ ለመፍጠር ትግል ሲያደርጉ ይህን ሁሉ ተሻግሮ አሁን የደረስንበትን ደረጃ ደርሰናል። ይህን ለማድረግ ደግሞ ጠንካራም የሆነ እንኳ ቫይብረንት የሆነ እንኳ የመንግስት ስትራክቸር አለ ማለት በማይቻልበት ሁኔታ የጦሩንም የውጭ ግንኙነቱንም ኮሚኒኬሽኑንም ስትራቴጂውንም ኦልሞስት ብቻውን በሚባል ደረጃ ገፍቶ እዚያ ደርሶታል። እስካሁን ያለው እንዳለ ሆኖ ከዚህ በኋላ ያለው ነገር ግን በጥንቃቄ ተሰርቶ ኢትዮጵያ የተሻለች ሀገር እንድትሆን እኔ በግሌ የኢትዮጵያ መሰረታዊ ችግር የውስጥ ችግር ራሷን መሆን አለመቻሏ ነው ብዬ አምናለሁ። ህብረ ብሔራዊ ሀገር ሆና እንደ አንድ ብሔር ራሷን ለመሳል የምትጥር ሀገር፣ ባለ ብዙ ቋንቋ ሆና እነሱን ሁሉ ኢግኖር ለማድረግ የምትጥር፣ ባለ ብዙ ባህል። ብዙ ባህል ማለት በጣም ትልቅ አሴት ነው አንተ እንደምታውቀው። እና ይሄንን ትልቁን አሴቷን ወደ ጎን ትታ አንድ ባህል ብቻ ላሳያችሁ የምትል ሀገር ነች። ከዚህ ሁሉ ወጥታ የሆነችው መስላ እንድትታይ ዜጎቿን ደግሞ በኩል በደስታ አቻችላ የምትኖር ሀገር እንድትሆን ለማድረግ ከዚህ በኋላ የሚደረጉ ነገሮች ወሳኝ ናቸው ብዬ አምናለሁ። እና እንደው አንተ እንደ ማጠቃለያም ይሁንና ከዚህ በኋላ መደረግ አለበት የምትላቸው ነገሮች ምንድን ነው? አንካር አንካር የምትላቸውን አስቀምጥልንና ሌላ ጊዜም ተወያይተን እንቀጥላለን ይህንን ውይይት። በጣም ጥሩ። በመጀመሪያ ደረጃ ኢሚዲየት ተርም ይሄ ጦርነት በመንግስትና በትግራይ ህዝብ መካከል የተካሄደ ጦርነት ነው። ይሄ ቁልጭ በሚል መልኩ አጥጋቢ በሆነ አናሊሲስ ለህዝቡ መቅረብ አለበት። ለዚህም የትግራይ ዲሞክራቶች
ይህንን አንግበው ህዝባቸው ፊት ቀርበው ህዝባቸውን ማስተማርና ሀርተን ማይንድ ዊን ማድረግ አለበት። ዶክተር አብይ ብቻውን ይህን ማድረግ አይችልም። ህዝባቸው የተነገረው ቲዎሪ አለ። ይሄ ቲዎሪ 45 ዓመት ጭንቅላቱ ውስጥ በተለያየ መልኩ ገብቷል። 45 ዓመት እድሜ ያለው ሰው በዛ ተጽንሶ የመጣ ሰው እንግዲህ መልቲፕላይ ስታደርገው ኦልሞስት ኦል ትግራይ በዚህ ተጽንሶ ነው የመጣው። እና የሚታየው እሱ እንደተመታ ሊሆን ይችላል። ይሄንን አድማሱን ሰፋ የሚያደርግለት ኢንፋክት አንተንም ትልቅ ጣጣ ላይ የጣለ ባንተስም የተታገለበት ይሄን ሁሉ ጉዳት ከሌላ የትግራይ ህዝብም ቤተክርስቲያን የገባችው ውሻ ያደረገው ይሄ ድርጅት ነው ብሎ ይሄ ዲሞክራሲ የሆነ የትግራይ ስልጣን ፈላጊ ሳይሆን ከህዝቡ ጋር የሚቆም በመጀመሪያ ደረጃ ላይ የሚቆም ትግርኛ ተናጋሪ ዲሞክራት ተራማጅ የሆነ ከዛም አልፎ ተርሞ በህዝቦች መካከል በሰላምና በፍቅር የምትገነባ አገር የሚያምን አልፎ ደግሞ ቀጠናዊ አመለካከት ያለው ካድር ሲያስፈልግ ለትግራይ ብቻ አይደለም። ቀጠናዊ አመለካከት እንዲኖረው የራሱንም ጥቅም ሊያስከብር የሚችል ከጎረቤት ሌላ ቋንቋ ተናጋሪ ሰዎች በሰላም መኖር የሚችል ደግሞ ከሁሉም ብሔር የተውጣጣ ካድር የራሱን ህዝብ የሚያስተምር በራሱ ቋንቋ የሚያስተምር ኦነስት ዲሰንት የሆነ ክፍል መፈጠር አለበት። ይሄ ፓራሳይት የሆነ ኤለመንት በህዝብ ላይ ተለጥፎ ቶሎ ሀብት ሊያፈራ የሚፈልግ ከየተኛውም ክፍል ይምጣ በተቻለ መጠን የሚወገደበትና የሚቆጣጠሩበት ቴክኒክ መፈጠር አለበት። ይሄ ጠቅላይ ሚኒስትሩ በአስቸኳይ እዛ ላይ መስራት አለበት። ሌላ ትግራይ በአንድ ጊዜ በነበረው ኦብጀክቲቭ ኮንዲሽን እና ሰብጀክቲቭ ኮንዲሽን ትንሽ ራሳቸው ስልጣናቸው ላይ ለመቆየት ስለፈለጉ ማባበያ ከረሜላ ሲጥሉ ነበር። ይሄ ማባበያ ከረሜላ ሞቸራል የሆነ ሌላው የሌለው ግን እዚህ የተጣለበት ምክንያት ተሰርቆ መሆኑን የተሰረቀበትን ቴክኒክ ለህዝቡ ለሞላ ኢትዮጵያም ለትግራይም ህዝብም መቅረብ አለበት። ዲያሎግ መፈጠር አለበት። ሁለት ሰላምና ማረጋጋት ኦንደግራውንድ ሰላምና ማረጋጋት ማድረግ የሚችሉ ሰዎች ኦነስ የሆኑ ሰዎች ሆኑ አንድ የሰፊው ህዝቡን ኑሮ መኖር የሚችሉ እንደሱ ተቸግሮ በላንድ ክሩዘር ሳይሆን በቢስክሌት እየሄዱ ከቀበሌ እስከ እንትን ድረስ እየሰሩ እየተነጋገሩ ኮማንድ ሳይሆን ህዝባቸው ጋር ተመካክሮ ይሄ የተደበቀው የውሸት ቲዎሪ ቀስ ብሎ በማንካ የሚነቀልበትና አዲስ ህደት የሚነገርበት ካድርስ አገሪቷ አሁን ያስፈልጋታል። ዶክተር አብይ ስፒች ብቻ ስራ ላይ ሊውል አይችልም። ብዙ ሰው ሊረዳው ይገባል ለዚህ ትራንዚሽን። ይሄ ምንድነው? ሚኒመም እዛ ሀገር ውስጥ ፓርቲኩላርሊ ትግራይ ውስጥ ወጣቱ እንዳይበሳጭ፣ የሀገር ሽማግሌው እንዳይበሳጭ ዲያሎግ አሞንግ ዴምሰልቭስ። ምክንያቱም አሁን ትንሽ እንደሄደ ወደ አውራጃ ስሜትነት መሄዱ አይቀርም። መጨረሻ ላይ ኢንተር አውራጃ ኮንትራዲክሽንም ሊመጣ ይችላል። አልፎ የአንድ አውራጃ ገዢ መደብ ነው የገዛን የሚል የእንደርታ የተንበይን የምን የምን ሊነሳ ይችላል። ስለዚህ እዛ ከመድረሳችን በፊት ይሄ ችግር የአንድ ቡድን ችግር ነው፣ ይሄ ቡድን አመለካከቱ ይሄ ነበረ፣ በዚህ ስለተራመደ ነው የሞተው፣ የሞተበት ምክንያት ይሄ ነው፣ ቁልጭ ባለመልኩ መቅረብ አለበት። የትግራይ ምሁራን ትላንትና ሲሰሙት የነበረው ዲስኩር ከጭንቅላታቸው አውጥቶ አዲስ ዲሞክራቲክ የሆነ ዲስኩር ከወንድሞቻቸው ኢትዮጵያኖች ጋር መገንባት አለባቸው። እነሱም ኃላፊነት አለባቸው።
ሌላ ለኢትዮጵያ የመከላከያ ኃይል የኢትዮጵያ መከላከያ ኃይል በጣም ኬርፉል መሆን አለበት ወን ኢዝ ዲሊንግ ከማሱ ጋር ዲል ሲያደርግ። የትግራይ ህዝብ መጥፎ መሞሪ አለው ስለ መከላከያ። ይሄ መከላከያ ግን የፈጠረው ቲፒኤልኤፍ ነው፣ ዶክተር አብይ አይደለም። የገነባው እሱ ነው፣ ሄዶም የተጣላቸው እሱ ነው። ይሄ መከላከያ ኃይል የአንድ ጎሳ፣ የአንድ ቡድን፣ የአንድ ሰው አለመሆኑን መረዳት አለበት። እሱም ሴሚናር መስጠት አለበት። እኛ እንዳውም በእናንተ ልጆች የተፈጠርን መከላከያ ኃይል ነን፣ ተመልሰን ልክ እናንተንም እንደዚህ እንዳደረገው እኛንም ገደለን፣ ከእናንተ ጋር 21 ዓመት ኖረን ብለው ህዝቡን የሚያስተምሩበት አዲስ ካሪኩለም ለራሳቸውም ለህዝቡም ወደ ህዝቡም እንዲቀርቡ እንትን ማለት አለበት። ሶስተኛ ሰርቬላንሳቸው ጠንካራ ወያኔ በቀረው ልንትን አውቆ ህዝብ ውስጥ ገብቶ ህዝብ ሊያሰቃይ ይችላል፣ የህዝብ መሰረተ ልማት ሊያፈነዳ ይችላል፣ በኋላ ደግሞ መንግስትን ያፈነዳው እንዲል ደሆል ፕሮፓጋንዳቸው የሚፈልጉት በትግራይ ህዝብና በሌላ ኢትዮጵያ ህዝቦች መካከል ከፍተኛ ቅራኔ እንዲገባ ነው የሚፈልጉት። እዚህ ላይ ወንድሞቻችን ጎረቤታቸው የሆኑት የአማራው ክፍል ምንም እነሱም እንደዛ የተጨቆኑ ቢሆኑም ችግራቸው ከትግራይ ህዝብ ጋር እንዳልሆነ ለህዝባቸው ማስተማር አለባቸው። ዶክተር አብይን መርዳት ከፈለጉ እንደ ጦርነት አሸናፊ አርጎ ራሳቸውን መቁጠር የለባቸውም። በዚህ ጦርነት ማንም ተሸናፊ የለም ኤክሰፕት ወያኔ። የትግራይ ህዝብ አልተሸነፈም፣ አሸናፊም ሌላ ህዝብ የለም። የነበረው ፓራሳይት ከአዲስ አበባ ተለቆ አፍቶ ትግራይ ገባ፣ አሁን ከትግራይ ውስጥም ተመታ። ይሄ ክፍል ላይ ነው የኛ ፕሮፓጋንዳ ኮንሰንትሬት ማድረግ ያለበት። መለየት አለብን ሰፊውን የትግራይ ህዝብና ይሄንን ቡድን። ይሄ ቡድን በኮንትራዲክሽን የሚኖር ቡድን ነው። እንደ አሜባ ባክቴሪያ እየተበጣጠሰ የሚበዛ በኮንትራዲክሽን የሚኖር አጭበርባሪ የሆነ ቡድን ነው። ለዚህ ቡድን የሚያስፈልገውን መድኃኒት እና ካሪኩለም መሰራት አለበት። አደራችሁን እዛ ላይ እንዲሰራ ያስፈልጋል። ከተጠራንም እኛ አብረን መስራት እንችላለን። እንዴት አድርጎ ማሱን ማቀነባበር፣ ከማሱ ጋር መነጋገር፣ ዲያሎግ የምናደርግበት ቴክኒኮችና መንገዶች አሉ። ግዴታም አለብን ኢትዮጵያኖች ስለሆን ይሄንን ነው እኔ ለሞላው ኢትዮጵያዊ መታየት ያለበት። ይሄ ኢንተርኤትኒክ ጦርነት አይደለም፣ ሲቪል ዎር ጦርነት አይደለም። ይሄ በጀስቲስ አን አንጀስት ዎር መካከል ነው። አንጀስት ዎር ከዚህ በፊት ሲገዛ የነበረ ሲገል የነበረ ሲበዘብዝ የነበረ የኢትዮጵያን ህዝብ እዚህ ያደረሰ ጥቂት የሽፍታ ቡድን መሆኑን ለሞላው ህዝቦች፣ ለትግራይ ብቻ ሳይሆን ለሞላው ህዝቦች፣ እንዳውም ፌዴራሊዝም እንዳልነበረ ፌዴራሊዝም የመግዣ ሲስተም ለሱ መሆኑን ማስረዳት አለብን። እናንተም የሚዲያ ሰዎች በዛ ላይ በጣም እንድትሰሩ እመኛለሁ። በጣም አመሰግናለሁ ወንድሜ። ወደፊትም እየተገናኘን በዚህ እንቀጥላለን። አገር ቤትም ስመጣ እንገናኝና ምናልባት ሴሚናርም እናዘጋጅ ይሆናል። አመሰግናለሁ። ከልብ አመሰግናለሁ ፕሮፌሰር መሐመድ፣ ሰፋ ያለ እውቀትን ስላካፈልከን በአድማጮቼ ስም ከልብ አመሰግናለሁ። እንዳልከው ይህን ውይይት እንቀጥላለን። በአካልም ስትመጣ ተገናኝተን ሌሎች ጓደኞቻችንንም ጨምረን ይህን ሰፋ አድርገን ለመቀጠል እንሞክራለን። ለዛሬው ለሰጠህን አስተያየት ከልብ አመሰግናለሁ። ተመልካቾች፣ ዛሬ ከፕሮፌሰር መሐመድ ሰንጋ የነበረን ቆይታ ይህን ይመስል ነበረ። እሱም ወደ መጨረሻው አካባቢ እንደጠቀሰው ቀጥለን ይህን ውይይት ለማድረግ እንሞክራለን። ፕሮፌሰር መሐመድንም በአረብኛው እንዲሁም በእንግሊዝኛ ፕሮግራሞቻችንም ተመልሰን ይዘንላችሁ እንቀርባለን። አብሯችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።